ሰላም ጤናስለኝ ወድና የተከበሯቸው ቤተሰቦችና ጓደኞች እንዴት ናችሁ እኔ በጣም ድናነኝ እግዚአበር መስገን በያላችሁበት ሰላማችሁ ብዙ ይበልልኝ እንዴት ሁሉ ሰላም እኔ ከሁሉ ሰላም ነው በመጀመሪያ ላይክ ሼር አድርጎልኝ አዳዲስ ቤተሰቦች ከመጣችሁ ደግሞ ሰብስክራይብ አርጉት ማለት ነው ጥሩ መረጃዎችን ታገኛላቸው ማለት ነው ፈታ ዘና ያላቸው ማለት ነው እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ ጋይስ የተከስትኩበት ሰሞኑን በጣም በአለማችን ላይ አነጋጋሪ ከሆኑት አንዱን ንዥ መጥቻለሁ እነሱም እነማን ናቸው ብትሉኝ ሎርና ቶኒ እንዲሁም ደግሞ ሶፊያ ናቸው እንግዲህ ክስተቱ የተከሰተው በእንግሊዝ ነው ሶፊያ ዩክሬናዊ ናት ያው እንደምታውቁት ዩክሬን ጦርነት ነው እና ብዙዎች ይሰደዳሉ ያው ጦርነት ሲሆን ወደ ተለያየ ሀገር ነፍሳቸውን ለማትረፍ ይሰደዳሉ እና ሎኒ ቶኒ ባለቤት ባለቤት እንግዲህ ሶፊያ ጥገኝነት ነው የምትጠይቃቸው ማለት ነው ከዩክሬን ወደ እንግሊዝ ሄዳ እነሱ ደግሞ ምን ችግር አለው ቤቱ የአብርሃምቤት ልክ እንደ አባታችን አብርሃም በቃ ቤት እግዚአብሔር ነው የድሮ አባቶቻችን እንዲህ ነው እንደ የዛሬውን አድርገውና ማለት ነውና ቤቴ እግዚአብሔር ነው ምንም ችግር የለ ረፊ ተጠላይ መጀመሪያ እንግዲህ ሶፊ ሶፊያ ከዩክሬን የመጣችው መጠለያ ህይወቷል ለማዳን ነው ሆኖም ግን በዛ እሷ አላበቃችም ባሏ ነጠቀችው ማለት ነው ኦማይጋድ አስደነግጥም ጋይስ በጣም ነው የሚያስደነግጠው እናንተ ብትሆኑ ምን ልረዱት የመጣችሁ ተቸግሮ የመጣው ሰው ለእናንተ ሌላ ጉርጓድ ቆፍሮ ስታገኙት ምን ይሰማችኋል ምንስ ነገር ትወስናላችሁ እንግዲህ ትሆን በቃ ከዚች ከሶፊያ ጋር በፍቅር ጀመሩ ማለት ነው በአስር ቀን ውስጥ ነው ከሶፊያ ጋር ትዳር የመሰረቱት ማለት ነው አይገርምም እንግዲህ በጣም ጥብቅ የሆነ እና ሀይ የሆነ ፍቅር አላቸው ነው የሚባለው ከድሮ ባለቤቱ ከሎርን ማለት ነው እና ያ ሆኖ ግን አላስቀጥለውም እሱ በአንዴ ነው ግልብጥ ያለው ወደ ሶፊያ ማለት ነው እና እና ጋይስ እና መጠንቀቅ አለባችሁ በተለይ ደግሞ ይሄ ነገር እኮ ብዙ ጊዜ እንደዚህ እንሰማለን እንደዚህ ሚዲያ ላይም ባይወጣ የተለያየ ነገሮች ቦታ እንሰማለን ይህ አይነት ክስተት አርጉ ማለት ነው በተለይ በተለይ ሴቶች ባዳ ዘመድ ካልሆነ በስተቀር ባዳ ሴት አታምጡ ለምን ሰራተኛ ቢሆን ራሱ አጥንታችሁ ባሌን ተማምንበት ምናምን ምናምን ብሎ አይሰራም ኖ እሷም ተማምናበታለን እንዲህ ው ማለት ነው እንዲሁም ምን እንዳለች ታቃላቸው ሶፊ እንዲሁ ሳዩ አለች ደስተኛ አይደለም ደስተኛ የሆነ አይመስለኝም ቶን እና አሁን ግን በቃ ከኔጋ በጣም እንደማስደስተው ምናምን ቃል ምናምን ስትያለ ይለበር ማለት ነው እና በጣም ገራሚ ነው ግን ወንዶች ማለት ማመን በጣም ከባድ ነው እናንተ ጋይስ ማይጋዶ ወንዶችን ማመን በፍጹም አይቻልም ማለት ነው እንግዲህ በፊቱ ባለቤት እንግዲህ እዚሁ ጋር እንደምታውት የበፊቱን ባለቤት አለች እዚሁ የአሁኗም ደግሞ ሶፊያ አለች ማለት እና ና የበፊቱ ባለቤት ሁለት ልጆች አሉት እ የሚገርማቸው ነገር ማለት ነው ሁለት ልጆች አሉት እንግዲህ የሁለት ልጆቹን ምርጥ ትዳሩን በጣም የሚወዳትን በአስር ቀን ውስጥ ነው የቀየራት ማለት ነው እኔ ስምን ዋይ ነው እነት በጣም ከባድ ነው ጋይስ እና ሴቶቹ ይሄ በጣም ተጠንቀቁ ተጠንቀቁ እኔማ በቃ ከእንግዲህ ሰራተኛ ምሰ የሴት ሰራተኛ ራሱ አላስገባም ዘመድ ካልሆነ በስተቀር የሴት ሰራተኛ እንኳን አላስገባም አይደለም ባዳ ዘመድ ላስገባ ቀርቶ ማለት ነው እና ምን እንማራለን ከዚች ሰው እውነት በጣም ትምህርት ምን ተማራችሁ በጣም እኔ ቴኬር እንዳደርግ በቃ እንዳስብ አድርግቶኛል ማለት ነው እንዳስብ የኔባልኮ ባል እኮ ተማመንበት አለው ምናምን ልትሉ ትችላላችሁ ኦፍኮርስ ማንም አይተማመንበት የለም በባሉ ግን እች ሰውም ድንገት የከዳት ድንገት የተለወጠባት ድንገት በቃ እሷ ምንድን የሚባለው ወርቅ ላበደረ ጠጠር የሚባል ነገር ነው የደረሰባት እና ልጠለይ ልጠለል እንዲሁ ደግሞ እዛ እንደምታውቁት ዩክሬን በጣም ሀይለኛ ጦር ነው ከሩሲያ ጋር እና ነፍሴን አድኑኝ ብላ ባሏን ነጥቃ ማውጣት ማለት ኦማይጋድ እኔ እንጃ ልሴትይቷ ራሱ በጣም ታጋሽ ናት ምን ምን አይዶ ብቻ ከባድ ነው በበሷ ቦታ ሆኖ ሲያውት ነገሩ በጣምበጣም በጣም በጣም ከባድ ነው ጋይስ በጣም እንግዲህ ቶን ነው የአሁኑ አሚስቱ ደግሞ እንደ እንደሙ እንዴት እንዳቀፋት እኮ ሁነት እኔ እንጃ ምን እንደዚህ በአስር ቀን ውስጥ በምን እንደተቀየረ በቃ ወዲያውኑ ነው እኮ እሱ ወዲያውኑ ነው እየተቀየረው ማለት ነው ወዲያውኑ እንዳያት በቃ ልቡ ደነገጠባት መሰለኝ የበፊቱን ሚስት ትቶ ወደ አዲሷ ሚስቱ ማለት ነው እንግዲህ የሚስት ቅያሬ አድርገዋል ማለት ነው ይሄ ነው እንግዲህ ወንዶች እስከዚህ ድረስ ናቸው ጋይስ ወንዶች ዬ እንደው ይሄ በኢትዮጵያ ይሆን የምትሉ ብዙዎች ሊኖር ይችላል የኢትዮጵያኖችስ ብዙ ነገር እየተማሯ እንደ ከውጮቹ እውነት እንደውስ ምንድ የሚባለው በኢትዮጵያ ደግሞ ይሄ ምንድ የሚባለው ስሙን ረሳውታረ ይሄ ውሽማ ምናምን በሚስቱ ላይ ሌላ ሚስት ደርቦ ውጭ ያስቀምጣትና ከዛ ኑሪያ ልጅ ወልዳል በቃ ወይን ጥሩ ወይንም በግላጫ አውጥቶ ሁለት ሚስት ሁለት ሚስት አለኝ ብሎ እንትል አይልም እና በብዛት ይሄ ይስተዋላል እኔ እንጃ እናንተ ላታዩ ትችላላችሁ እኔ ግን ብዙ ጊዜ ያለው ለምሳሌ በጣም ብዙ ወንዶች እንደዛ ይሄን ነገርን ይጠቀሙበታል ሚስት ቤት ኖሯቸው ልጅ ኖራቸው ከውጭ ደግሞ በቃ ይሄዳሉ ዛችኛ ዋጋ ውሽማ ይባላል እኔ ውሽማ ማለት ምንድለው ምድለው ትርጉሙ ብቻ ውሽማ ማለት ከሚስቱ ሌላ ደርቦ የያዛት ማለት ነው እና እንደዛ ነገር ይጠቀማሉ አብዛኞቹ ብዙዎቹ አብዛኞቹ አይዶኖ ምንሃል እንደሆኑ እኔ በፐርሰንት ማስቀመጥ በጣም ይከብዳል ምክንያቱም ያልተጠና ነገር ስለሆነ ግን አንዳንድ ቦታ እንደዚህ አይነት ነገሮች ይከሰታሉ ምን አቶ እንደሆነ ከሚስቱ ሌላ ከውጭ ደግሞ ውጭ ምን ለምን እንደደረበ ብዙ ጊዜ እነኝ ነገሮች ሲስተዋሉ አያለውኝና በሚስት ላይ ሚስት ደርቦ ያውያችም እኮ ሚስት ናት ግን እቤት ብቻ አልገባችም ማለት ነው ኢቨን እይወልዳል በቃ ምናምንና በጣም ይሄ ነገር ይስተዋላል እና ይህንደውም በኛ በገጠር አይሁን አደለም በጣም ቆይቷል ልጅ ወኝ ነው ማስታውሰው እና ሚስትየው ባሉዋ ማለት ነው ሌላ ውሽማ እንዳልኳችሁ ይዞባታል ከእሷ ሌላ ሚስት ደርቦ ማለት ነው እና እኛ ጋር ገበያ ሰኞ ሰኞ ነው ከዛ ነው ወዲያ ሰኞ ሰኞ እነኛ ሰዎች በቃ ልነግራችሁ አልችልም በቃ መጠጥ ቤት ይሄዳሉ መዝናኛ ቤት ይሄዳሉ ምናምን ከውሽም ማውጋ ማለት ነው ከውሹም አውጋ ከዛን ሴትዮ ደግሞ በጣም ትከታተለዋለች ሁሌም ትከታተለዋለች አንድ ሳምንት አሳለፈችው ኦኬ ያለች ሁለት ሳምንት ኦኬ ያለች በሚቀጥለው ሳምንት ግን አላሳለፈችውም ቀጥታ ምን እንዳደረገ ታውቃላችሁ? ይሄ የሚገቡበት መዝናኛ ቤት እነሱ ገብተው በቃ ሞቅ ምናምን ያለ ወሬ ምናምን ሲሳሳሙ ሲላላሱ እሷ ድርስ አለችባቸው ማለት ነው ትጠብቃቸው ነበረ ከዛ በቃ በዛው በጠርሙሱ ነው አናቷን ያለቻት እና ይሄ ወሬ ያኔ ልጆኝ ምናምን በጣም ሰማለ እና ያናደዳሉ አደዳሉነት እኔ እንደዚህ አይነት ነገሮች አሉ ኢትዮጵያ ውስጥ ምና ሴቶች ዬ ባሎቻቸውን ጠንቀቅ አርብታቸው ያዙት የት እንደሚውል ከማጋ እንደሚውል የኔ ባር ታማኝ ነው ብለሽ ዝም ብለሽ አትልቀቂው ብዙ ነገር እንማራለን ከነኝ ጥንዶች እና እንግዲህ አስቦት በአስር ቀን ውስጥ ነው እሱ የለወጣት ማለት ነው በአስር ቀን ውስጥ ነው የሁለት ልጆች እናቱን የሁለት ልጆች የሁለቱ ልጆቹን እናት በሌላ ሴት የለወጣት እና ይሄ በጣም አስቀያሚ እውነትም ወራ ወራዳ የሆነ ወንድ በቃ እንጃ ይሄ ባል ሳይሆን አይዶ ነው ምን ደም ራሱ በጣም ከባድ ነውና እንግዲህ ሎርንም እሷም እንግዲህ ወይ ሌላ ባል ተፈልግ ይሆን አቅም ምክንያቱም እሷ ልጆች አሏት ለልጆቿ ስትል ራሱ ትኖራለች ምንም ማድረግ አይቻልም። እና ጋይስ የዛሬ ቪዲዮን ይመስላል ላይክ ሰብስክራይብ እንዲሁም ደግሞ ጥሩ ጥሩ ኮሜንትን አስቀምጡልኝ ማስተካከል አስተካከይ በኮሜንት አስቀምጡልኝ ባይ ባይ